ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ ጋልቫኒክ ወይም ስለ ቮልታይክ ሴሎች ነው የሚሆነው። ከዚህ በፊት ኤሌክትሮኬሚካል ሴልስ የሚባሉ ኢነርጂ ኢንተርኮንቨርሽን የሚፈጠርባቸው ከኬሚካል ወደ ኤሌክትሪካል ወይም ደግሞ ከኤሌክትሪካል ወደ ኬሚካል ኮንቨርትድ የሚሆንባቸው ሴሎች እንዳሉ አይተናል። ከነሱ መካከል አንደኛው ኤሌክትሮላይቲክ ወይም ኤሌክትሮላይሲስ ሴል ነው ሁለተኛው ደግሞ ጋልቫኒክ ሴል ነው ማለት ነው። ጋልቫኒክ ሴል ነው የሚያደርገው? ኬሚካል ኢነርጂን ወደ ኤሌክትሪካል ኢነርጂ ኮንቨርት ያደርጋል ማለት ነው እንዴት በማድረግ ስንል ደግሞ በውስጡ የሚፈጠሩ ሪአክሽኖች አሉ እነሱ ሪአክሽኖች ኤሌክትሪካል ኢነርጂን ከረንትን ፕሮዲስ በማድረግ ኤሌክትሪካል ኢነርጂን መፍጠር ይችላሉ ማለት ነው ወይም ማምጣት ይችላሉ ከዚህ ጋር ተያይዞ ደግሞ ስፖንታኒየስ የሆነ ሪአክሽን ነው በውስጥ የሚፈጠረው ስፖንታኒስ ማለት ከዚህ በፊትም እንዳለው ከመሬት ተነስቶ የሚፈጠር ማለት ነው ኤሌክትሮላይ ቲክሴሎች ውስጥ ሪያክሽን ለመፈጠር ኤሌክትሪሲቲ መኖር አለበት እዚህ ግን ምንም ሳይኖር በራሳቸው ሪአክት ያደርጋሉ ለዛ ነው ስፖንታኒስ ሪያክሽን የሚባሉት ኤክስተርናል ኢንፍሉዌንስ ኤክስተርናል ፕሬር አይኖሩም እነሱ ሪያክት እንዲያደርጉ የሚያደረግ ማለት ነው ከቅድሙ ተቃራኒ አኖዳቸው ኔጌቲቭ ነው ካቶዳቸው ፖዘቲቭ ነው እነዚህ ቮልታይክ ሴሎች ደግሞ በሶስት ሊከፈሉ ይችላሉ ፕራይመሪ ሰከንደሪ እና ፊውል ሴሎች ተብለው እኛ ፎከስ የምናደርገው ፕራይመሪ እና ሰከንደሪ ላይ ነው የሚሆነው በዚህ ግሬድ ሌቭል ማለት ነው ግን ፕራይመሪም ቢሆን ሰከንደሪም ቢሆን ፊውልም ቢሆን ወይም ደግሞ ዌትም ቢሆን ድራይም ቢሆን ሁሉም ጋልቫኒክ ሴሎች ወይም ቮልታይክ ሴሎች ያላቸው ኮመን የሆነ ፊቸር አለ። እሱም ሁለት ኤሌክትሮዶች እና ኤሌክትሮላይት አላቸው ቱ ኤሌክትሮድስ ኢንኮንታክት ኮንታክት ዊዛን ኤሌክትሮላይት ሶ ኤሌክትሮላይት መኖር ግዴታ ነው ሁለት ኤሌክትሮዶች መኖርም ግዴታ ነው ማናቸው እነዚህ አኖድ እና ካቶድ ማለት ነው ይ ካን ቢ ክላሲፋይድ አስ ዌት ኤንድ ድራይ ሌላ ክላሲፊኬሽን ደግሞ ዌት እና ድራይ ነው ይሄ ደግሞ በውስጣቸው የሚይዙት ኤሌክትሮላይት በምን አይነት ፎርም ነው የሚገኘው በሚለው ላይ በመመስረት ነው በሶሉሽን ፎርም ወይም በፈሳሽ ፎርም የሚገኝ ከሆነ ዌት ይባላል በፔስት ፎርም የሚገኝ ከሆነ ፔስት ስንል የጥርስ ሳምናን ቴክስቸር ማሰብ ነው ውሃንና የጥርስን ሳምና ኮምፔር ብታደርጉ ሞር ሶሉሽን በሚለው ስር ወይም ሊኩድ በሚለው ስር ሊገባ የሚችለው ውሃ ነው በፔስት ስር የሚገባው ደግሞ የጥርስ ሳምና ነው ሶያ ነው ልዩነታቸው በቤትና በድራይ መካከል ሶ ፕራይመሪ ሴሎች ፕራይማሪ ሴልስ የሚባሉት ሪቻርጅ መደረግ አይችሉም ይህ ማለት በውስጣቸው ሪአክሽን አልናደለም ከዘጠነኛ 9 ክፍል የምናውቀው ሪአክሽኖች ሁለት አይነት ሊሆኑ ይችላሉ ሪቨርሲብል እና ኢሪቨርሲብል የሚባሉት ለምሳሌ ኤእና ቢ ሪአክትርገው ሲንሰጡ ከዛ ኦቨርታይም እነዚህ ሪያክት እያደረጉ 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 እየቀነሱ ይመጣሉ በብዛት ሶ አማውንታቸው ወይ ብዛታቸው እየቀነሰ ሲመጣ የሆነ ታይም ላይ ሪያክሽኑ ያቆማል ምክንያቱም አለቀ ሪያክት አንዱ ይሄ ኢሪቨርስብል ይባላል መመለስ አይችልም ሲ መልሶ ኤና ቢን መስጠት አይችልም ግን ኤ ፕላስ ቢ ሲን ይሰጣል ከዛ ሲ ደግሞ መልሶ ኤ ፕላስ ቢን ይሰጣል እያሉ እርስ በርሳቸው ራሳቸውን ፕሮዲስ የሚያደርጉ ከሆኑ ሪቨርስብል ይባላል ሶ በፕራይማሪ ሴሎች ውስጥ የሚፈጠሩ ሪአክሽኖች ሪቨርስብል አይደሉም። ሶ አንዴ ኮንሱም ከተደረጉ ሪአክታንቶቹ አለቁ ነው መልሰን ቻርጅ ልናደርጋቸው ወይም ሪአክታንቶቹን ልንመልስ አንችልም እነዚህ ፕራይማሪ ሴሎች ሁለት ምሳሌዎች አሉ መጽፋችን ላይ ዳንኤል ሴል አለ። እንዲሁም ዚንክ ካርበን ወይም ሊክላሽ ሴል የምንለዋለን ቅድም ባልናቸው ሁለት ካታጎሪዎች ስር ነው የሚገቡት ዳንኤል ሴል ዌይት ነው ዚንክ ካርበን ደግሞ ድራይ ነው ሶ ፕራይመሪ ሴል ነው ይሄን ነው የሚመስለው ዳንኤል ሴል ሞር ከመጻፍ ላሳያችሁ ሶ ዳንኤል ሴል ይሄንን ነው የሚመስለው እዚህ ጋር እንደምታዩት ሁለት የተለያዩ እቃዎች እናስቀምጣለን ከዛ የተለያዩ ሶሉሽኖች ነው የምናስገባው አንደኛ ውስጥ ዚንክ ሰልፌት ይገባል ሁለተኛ ውስጥ ደግሞ ኮፐር ሰልፌት ከዛ ዚንክ ሰልፌት የያዘው ሶሉሽን ውስጥ ወይም ደግሞ ዚንክ ሰልፌቱ ውስጥ የምናስገባው ኤሌክትሮድ ዚንክ ኤሌክትሮድ ነው ኮፐር ሰልፌቱ ውስጥ ደግሞ ኮፐር ኤሌክትሮድ ማለት ነው እነዚህን ቤዚክሶች በደንብ መረዳታችን እርግጠኛ ሁኑ ከዛ በሁለቱ መካከል ደግሞ ዲስኮኔክትድ እንዳይሆኑ መሃላቸው ላይ ምናለ ሳልት ብሪጅ አለ ይሄ ሳልት ብሪጅ ምንድን ነው የሚይዘው ስንል አንደኛ ፖታሲየም ክሎራይድ ይይዛል እንደምታያቸው እዚህ ጋር ማለት ነው ፖታሲየም እና ክሎሪን አይኖች አሉ ከዛ ደግሞ አምስት ፐርሰንት አጋር ይይዛል እና ወርም ሶሉሽን ነው መጀመሪያ እዚህ ውስጥ የሚገባው ወይም የተወሰነ ለብ ያለ ነው ከዛ በኋላ ላይ ሲቀዘቅዝ ምን ይሆናል ፔስት ይሆናል እዛ ውስጥ የሆነ ስቲክ የሆነ ስትራክቸር ዴቨሎፕ ያደርጋል ማለት ነው የራሱ የሆኑ ጥቅሞች አሉት ሳልት ብሪጅ ከዛ ዚንክ ኤሌክትሮዱ አለ ከሌላኛው ኤሌክትሮድ ወይም ከኮፐር ኤሌክትሮዱ ጋር በምን ይገናኛል በዋየር ይገናኛል ማለት ነው መሀል ላይ ደግሞ ምን አለ ቮልት ሜትር አለ ቮልቴጁን የሚለካ ዳንኤል ሴል ቮልቴጁ አንድ ነጥብ አንድ ዜሮ ቮልት ነው ሜትሩን በመጠቀም የምለካው ማለት ነው ከዛ እዚህ ጋር ምንድን የሚፈጠረው ብለን ማየት ነው ሶ ምንድን የሚፈጠረው እዚህ ጋር በደንብ ተከታተሉኝ ዚንክ ኤሌክትሮዱ ምን ማድረግ ይጀምራል መልቀቅ ይጀምራል ዚንኮቹ ኦክሲዳይዝድ እየሆኑ መውረድ ይጀምራሉ ይሄ ማለት ኖርማሊ ዚንክ የነበረው ምን ይሆናል ማለት ነው ኤሌክትሮዱን ሲለቅ ሁለት ኤሌክትሮን ነው በአንድ የሚለቀው ዚንክ ቱ ፕላስ ሲደምር ሁለት ኤሌክትሮኖች ይፈጥራል ማለት ነው እዚህ ጋር እንደምታዩት ከዛ በኋላ ነው የሚፈጠረው ከዛ በኋላ እነዛ ኤሌክትሮኖች እዚህ ኤሌክትሮዱ ላይ የተወሰነ ጊዜ ይቆዩና ከዛ በኋላ ምን ያደርጋሉ በዋየሩ በኩል አድርገው ወደ ካቶዱ ወይም ወደ ኮፐር ኤሌክትሮዱ ይገባሉ እዚ ጋ ምንድነው መያዝ ያለብን ነገር ስንል አንደኛ የቱጋነው ነው ኦክሲዴሽን የሚፈጠረው ወይም ኤሌክትሮን ሉዝ የሚደረገው ስንል ዚንክ ኤሌክትሮድ ጋር ነው ኦክሲዴሽን ደግሞ ሁሌ ነው የሚፈጠረው ብለናል አኖዱ ጋር የሚፈጠረው ስለዚህ አኖዱ ዚንክ ነው ማለት ነው ከዛም እንደሚፈጠረው ኤሌክትሮኖቹ ምን ያደርጋሉ በዋየሩ በኩል ከመሄዳቸው በፊት ዚንክ ኤሌክትሮዱ ላይ የተወሰነ ይቀመጣሉ ያ ደግሞ ዚንክ ኤሌክትሮዱን ኔጌቲቭሊ ቻርጅድ ያደርገዋል ስለዚህ አኖዱ ኔጌቲቭሊ ቻርጅር ነው ማለት ነው ኤሌክትሮላይስስ ላይ ግምን ነበር ፖዘቲቭ ቻርጅር ነበር ስለዚህ እነዚህን ነገሮች መያዝ ነው ከዛ በኋላ ደግሞ ኤሌክትሮኖቹ ከወጡ በኋላ የተፈጠሩት ዚንክ አይኖች የት ነው የሚሆኑት ወደ ሶሉሽኑ ውስጥ ይገባሉ ማለት ነው ሶሉሽኑ ዚንግ ፕላስ አይኖችን ይይዛል ስለዚህ ሶሉሽኑ ፖቲ ቻርጅር ነው ኤሌክትሮዱ ኔጌቲቭሊ ቻርጅር ነው ሶሉሽኑ ፖዘቲቭ ቻርጅር ነው ከዛ ኤሌክትሮኖቹ ከመጡ በኋላ እዚህ ጋር ምን ይፈጠራል ስንል ኮፐር ሰልፌት ነው አደለ እዚህ ውስጥ ያለው ኮፐር አየኖች አሉ ኮፐር ቱ ፕላስ አየኖች እነዚህ አየኖች ምን ያደርጋሉ ወደ ኮፐር ኤሌክትሮዱ ይጠጉና የመጡትን ኤሌክትሮኖች እየተቀበሉ ከኮፐር ቱ ፕላስነት ወደ ምን ይሄዳሉ ወደ ኮፐርነት ይሄዳሉ ሁለት ኤሌክትሮን ወስደው ማለት ነው ሶ ስለተቀበለው የተፈጠረው ሪአክሽን ሪዳክሽን ሪአክሽን ነው ከዚህ የተፈጠሩት እነዚህ ኮፐሮች ምን ያደርጋሉ እዚህ ኮፐር ኤሌክትሮድ ላይ መጥተው ዲፖዚት ያደርጋሉ ማለት ነው ሶ ዚንክ ኤሌክትሮዱ እየተመናመነ ነው የሚመጣው ምክንያቱም እዛ ላይ ያሉት ዚንኮች ምን እየሆኑ ኦክሲዳይዝድ እየሆኑ ወደ ሶሉሽን ስለሚገቡ ኮፐር ኤሌክትሮዱ ግን እየጨመረ ነው የሚመጣው ምክንያቱም ሞር ኮፐር ላዩ ላይ እየተቀመጠ ስለሚመጣ ማለት ነው ከዛ ደግሞ ሳልት ብሪጁ አለ ሳልት ብሪጁ ምንድነው የሚሰራው ሳልት ፕሪጁ አንደኛ ምንድን የሚያደርገው በሁለቱ ሶሉሽኖች መካከል ኢት ሜንቴንስ ኮንታክት ኮንታክት እንዲኖር ያደርጋል ሁለቱም ጋራ ስለሚገባ ማለት ነው ሁለተኛው ነገር ደግሞ ኒውትራሊቲን ያመጣል ኒውትራሊቲ ማለት እዚህ ጋር አሁን ሶሉሽኑ ፖዘቲቭ ነው ኤሌክትሮን ሉዝ እያደረጉ ፖዘቲቭ አይኖች ስለመጡለት ይሄኛው ደግሞ ኔጌቲቭ ሊቻርጅድ ነው ምክንያቱም ኤሌክትሮኖችን ጌይን ስላደረገ ነገር ግን እዚ ጋር ኤሌክትሪሲቲ ፕሮዲስ ማድረግ ለመቻል ምን መሆን አለበት ኒውትራል መሆን አለበት ኒውትራል ማለት ፖዘቲቭ እና ባላንስ መደራረግ አለባቸው ማለት ነው ስለዚህ እንዴት ነው ኒውትራሊቲን የሚጠብቀው ስንል ቅድም ያለውን አስታውሱ እዚ ጋር ምን አለ ፖታሲየም አይን አለ እዚ ደግሞ ክሎሪን አይን አለ ይሄ ሶሉሽኑ ፖዘቲቭ ነው አልን ኮፐሩ ጋር ያለው ሶሉሽን ደግሞ ኔጌቲቭ ነው ስለዚህ ምንድን ነው የሚደረገው እዚህ ውስጥ ያሉት ፖዘቲቭ አይኖች ወደ ዲፊዩዝ ያደርጋሉ ወደ ኔጌቲቭ ዲፊዩዝ ያደርጋሉ እዚህ ጋር ያሉት ደግሞ ኔጌቲቭ አይኖች ወደ ፖዘቲቭ ዲፊዩዝ ያደርጋሉ ማለት ነው ስለዚህ ምን ይፈጠራል ኒውትራሊቲ ይፈጠራል ሶ አንደኛ ኤሌክትሪካል ኮንታክት መፍጠር ነው ሁለተኛው ኒውትራል እንዲሆን ማድረግ ነው ሶስተኛው ደግሞ እነዚህ ሶሉሽኖች ሚክስ እንዳያደርጉ ማድረግ ነው ማለት ነው ሶ እነዚህ ሶስት ፐርፐዞች አለው ሳልት ብሪጅ ስለዚህ ኦክሲዴሽን የሚፈጠረው ዚንክ ጋ ነው ሶ ዚንኩ ምንድነው አኖድ ነው ፕላስ ኔጌቲቭ ቻርጅድ ነው ሪደክሽን የሚፈጠረው ኮፐር ጋ ነው ሶ ኮፐር ምንድነው ካቶድ ነው ቻርጁ ደግሞ ፖዘቲቭ ይሆናል ማለት ነው ነገር ግን ሶሉሽኖቹን ብናይ ዚንክ ሰልፌት ያለበት ሶሉሽን ምን ይሆናል ፖዘቲቭ ይሆናል ኮፐር ሰልፌት ያለበት ደግሞ ኔጌቲቭ ይሆናል በመካከላቸው ኤሌክትሮኖቹ ትራንስፈር የሚያደርጉባቸው ዋየሮች አሉ ቮልት ሜትር አላቸው ዳኒኤል ሴል 0ሮ ልት ነው ፕሮዲስ የሚያደርገው ከዛ ደግሞ ሳልት ብሪጅ አለ ሶስት ፐርፐሶች ያለው ማለት ነው በውስጡ ፖታሲያም ክሎራይድ እና ፋርንት አጋር የሚይዝ ማለት ነው ሶ ያለው ኮንሰፕት ነው ያለው እዚህ ጋር ብዙ አዲስ ነገር የለውም ግን ሳልት ብሪጅን ኦልተርኔትሊ መጠቀም የምንችለው አንድ ነገር አለ ኢንስቴድ ኦፍ ሳልት ብሪጅ ማለት ነው ፖሮስ ባሪየር ይባላል ፖሮስ የሚለው የመጣው ከምንድን ነው ፖር ከሚለው ቃል ነው ፖር ማለት ደግሞ ቀዳዳ ማለት ነው አይደል ባሪየር ወይም ባሪየር ማለት ደግሞ ምን ማለት ነው መሰናክል ማለት ነው አንድ ነገር እንዳይፈጠር የሚያግድ ማለት ነው ቀዳዳ ያለው ቲዩብ ላይክ የሆነ በሪየር ነው ምንድነ የሚከለክለው ሪየር ማለት የሚከለክል ማለት ከሆነ ምንድው የሚከለክለው ስንል እዚህ ጋ ያሉት ሁለቱ ሶሉሽኖች ሚክስ እንዳያደርጉ የሚከለክል ቲዩብ ነገር መጠቀም ይቻላል ማለት ነው ኦልተርኔቲቭች ናቸው ቅድም እንዳለው አኖድ እና ካቶድ ሪያክሽኖቹ አሉ አኖድ ጋር ዚንኩ ኦክሲዳይስድ ይሆናል ከቱር ጋር ደግሞ እቺን ኤሌክትሮን ይቀበላል ኮፐር አየኑ ከዛ በኋላ ሬዲስድ ይሆናል ሴል ሪአክሽን ሲሆን ኤሌክትሮኖቹ ይጣፉና ዚንክና ኮፐር አየን ከዛ ደግሞ ዚንክ አይን ኮፐር ማለት ነው ይሄ ነው ሴል ሪአክሽኑ ቮልቴጁ 1.10 ቮልት ነው ሳልት ብሪጅ ለምን ይጠቅማላለን ሶስት ነገሮችን አነሳን አንደኛው ኤሌክትሪካል ኒውትራሊቲ እንዲኖር ያደርጋል ምን በማድረግ ኔጌቲቭ አይኖች ወይም ደግሞ አናይኖች ወደ ፖዘቲቭ ሶሉሽን ዊችስ ወደ ዚንክ ሶሉሽን እንዲገቡ በማድረግ ፖዘቲቮቹ ወይም ካታይኖች ደግሞ ወደ ኮፐር ሶሉሽን እንዲገቡ በማድረግ ኒውትራል እንዲሆን ያደርጋል አለበለዚያ ኤሌክትሪሲቲን ፕሮዲስ ማድረግ ስለማይችል ሁለተኛው ሶሉሽኖቹ ሚክስ እንዳያደርጉ ፕሪቨንት ያደርጋል ሶ ቤሪየር ሆኖ የሚያገለግላል እንዲሁም ደግሞ ኤሌክትሪካል ሊንክ ወይም ኤሌክትሪካል ኮንታክት መሀላቸው ላይ እንዲኖር ያደርጋል ማለት ነው ሌሎች ኮንሰብቶች ለምሳሌ ስታንዳርድ ሴል የሚባለው ሴል ምንድን ነው ካልን ኢት ዝ ሴል ን ዊች ኦል ሪአክታንትን ፕሮዳክትስ አር ኢን ር ስታንዳርድ ስቴትስ በነዛ ሴሎች ውስጥ የሚገኙት ሪአክታንቶችን ፕሮዳክቶችም ሁሉም ስታንዳርድ ስቴታቸው ውስጥ የሚገኙ ከሆነ ያ ሴል ስታንዳርድ ሴል ይባላል ስታንዳርድ ስቴት ማለት ደግሞ ምን ማለት ነው ስንል ዋን ሞላሪቲ ወይም ደግሞ ዋን አትሞስፌር በ25 ዲግሪ ሴንቲግሬድ 25 ዲግሪ ሴንቲግሬድ ቴምፕሬቸሩ ነው ዋን ኤቲኤም ደግሞ ፕሬሩ ነው ሞላሪቲው ደግሞ ኮንሰንትሬሽኑ ነው ስለዚህ 25 ዲግሪ ሴንቲግሬድን እንደ ሩም ቴምፕሬቸር ብዙ ጊዜ ስለምንወስደው በዚህ ቴምፕሬቸር በአንድ አትሞስፌሪክ ፕሬር እና ደግሞ ኮንሰንትሬሽኑ በአንድ ሞላሪቲ የሚገኝ ከሆነ የሁሉም ሪያክታንት ና የሁሉም ፕሮዳክት እንደዚህ ከሆነ ስቴታቸው ስታንዳርድ ሴል ይባላል ሌላው ከዳንኤል ሴል ጋር በማያያዝ ደ ማስ ኦፍ ደ ኮፐር ኤሌክትሮድ ኢንክሪዝስ ማስ ኦፍ ደ ዚንክ ኤሌክትሮድ ዲክሪዝስ ቅድም ያለው ማለት ነው ዚንኩ ምን እያደረገ ነው እየወረደ ነው አደለ እዚህ ጋር የነበሩት ዚንክ አይኖች ኦክሲዳይዝድ እየሆኑ እየገቡ ነው ወደ ሶሉሽን ሶ ሳይዙ እየቀነሰ እየቀነሰ ነው የሚመጣው ዚንክ አተሞቹ በወጡ ቁጥር ኮፐሩ ላይ ግን ቅድም ከነበሩት ኮፐር አተሞች ተጨማሪ ኮፐር አይኖቹ ሬዲስድ እየሆኑ መጥተው እዛ ላይ ነው ዲፖዚት የሚደረጉት ስለዚህ ኮፐር ኤሌክትሮዱ ማሱ እየጨመረ ይመጣል የዚንኩ ደግሞ እየቀነሰ ይመጣል ነገር ግን ሊሚቴሽኖች አለው ዳንኤል ሲል ሊሚቴሽኑ ምንድን ነው ስንል ፖርተብል አይደለም መሸከም የሆነ ቦታ መውሰድ አንችልም ውስጡ ምን ስላለ በሶሉሽን ፎርም ስለሆነ በውስጡ የሚገኘው ኤሌክትሮላይት ዌይት ስለሆነ ሴሉ ስለዚህ የምንመጣ ድራይ ፕራይማሪ ሴል መጣ ማለት ነው ድራይ ፕራይማሪ ሴል በውስጡ ምንድነ የሚይዘው? ሞይስት ፔስት ነው የሚይዘው ፔስት ነው የሚይዘው? እንጂ ልክ እንደ ውሃ የሚፈስ ነገር አይደለም ፔስት ሲባል ቱስ ፔስት አስቡ ብያቸዋለ የጥርሳምና ማለት ነው እና ይሄ ፔስት በውስጡ ምንድን ነው የሚይዘው ስንል አራት ዋና ዋና ኮምፖነንቶችን ይይዛል አንደኛው መንገኒስ ፎር ኦክሳይድን ይይዛል ኤች ፕላሷ እንደ ኮማ ውሰዷት ይሄኛው ሲደመር ይሄኛው ብዬ ለመጻፍ ብዬ ነው ሶ መንገኒስ ፎር ኦክሳይድ ይይዛል ፓውደርድ ካርበን ይይዛል እንዲሁም ሁለት ክሎራይዶች ይይዛል አሞኒየም ክሎራይድ እና ዚንክ ክሎራይድ ማለት ነው የእነዚህ አራቱ ስብስብ ነው ሞይስት ፔስት የሚባለው እና ሌላ ስሙ ምን ይባላል ሊክላንሽ ሴል ይባላል ድራይ ፕራይመሪ ሴል ወይም ደግሞ ዚንክ ካርበን ድራይ ሴል ይባላል ይሄኛው ፖርታብል ነው ምክንያቱም ሚፈስ ኤሌክትሮላይት ስለሌለው ነው ፖርታብል ሬዲዮዎች ውስጥ እና ፍላሽ ላይቶች ውስጥ እንጠቀመዋለን አኖድ እና ካቶድ ሪያክሽኑን ከማየታችን በፊት ከመጽሐፋችን ላይ ዲያግራሙን እኔ ይህንን የሚመስለው ዚንክ ካርበን ድራይ ሴል ወይም ደግሞ ሊክላሽ ሴል የምንለው በሰውየው ስም ነው የተሰየመው ሊክላሽ የሚለው የፍሬንች ሰው ነው ምንድን ያለው ስንል አንደኛ ከውጭ ያለውን ከቨር ማየት ነው ከውጭ ያለው ከቨር ዚንክ ነው ዚንክ ካን ነው ዙሪያውን ከቦት የሚገኘው ማለት ነው ከዛ ደግሞ ግራፋይት አለ መሀል ላይ የሚገባ ዚጋር ጋር የምታዩት ማለት ነው እሱ ደግሞ ግራፋይት ሮዱ ነው እነዚህ ሁለቱ ናቸው በጣም አስፈላጊ ኤሌክትሮዶቹ እነሱ ስለሆኑ ማለት ነው ሶ ልክ ቅድም በዳንኤል ሴል እንደነበረው አሁንም ዚንኩ ምንድነው አኖዱ ነው ከዛ ግራፋይቱ ደግሞ ካቶድ ይሆናል ዚንክ ብዙ ጊዜ አኖድ የሚሆንበት ምክንያት ምንድን ከሌሎቹ አንጻር ከኮፐርም አንጻር ሞር ሪአክቲቭ ስለሆነ ነው ስለዚህ እሱ ቀድሞ ኦክሲዳይዝድ ይሆናል ማለት ነው ኦክሲዴሽን ካልተፈጠረ ሪዳክሽን የለም ማለት ሶ ኦክሲዴሽን እና ሪዳክሽን ሁሌ ነው የሚፈጠሩት ሁሉ ጊዜ ኦክሲዴሽን ብቻውን ሪዳክሽን ብቻውን ሊገኙ አይችሉም ሶዚንኩ ዚንኩ ሲሆን ወይም ኦክሲዳይ ሲያደርግ ምን ይፈጠራል ሌላ ቦታ ላይ ደግሞ ሪዳክሽን ይፈጠራል ሶዚንክ ሪአክቲቭ ስለሆነ ነው ማለት ነው ሶካኑ ወይም አኖዱ ዚንክ ነው መሃል ደግሞ ምን ይገባል ካቶድ ይገባል ከዛ ፔስቱ ደግሞ አለ ምን ይይዛል አራት ነገሮችን መንገኒዝ ኦክሳይድ ዚንክ ክሎራይድ አሞኒየም ክሎራይድ እና ፓውደርድ ካርበንን ይይዛል ማለት ነው ከዛ ያው ፖዘቲቭ ተርሚናል እና ኔጌቲቭ ተርሚናል በዚህና በዚህ በኩል ይኖረዋል ግራፋይቱ ላይ ማለት ነው ከዛ በኋላ ሜታል ጃኬት አለው ዙሪያውን እነዚህ እነዚህ ነገሮች አሉ ማለት ነው ዋናዎቹ ግን ፔስቱ እንዲሁም ደግሞ ሁለቱ ኤሌክትሮዶች ናቸው አኖድ እና ካቶድ ሪአክሽኖቹን ለማየት አኖዱ ማን ነው ብለናል ዚንኩ ነው ብለናል ዚንኩ ኦክሲዳይዝ ያደርጋል በጣም ቀላል ነው ካቶዱ ላይ ነው ትንሽ ወሰብሰብ የሚለው ካቶዱ ግራፋይቱ ነው አደለም ነገር ግን ሪክሽን ካቶድ ሪክሽን ስንል ፔስቶቹ የሚፈጥሩትን ሪአክሽን ነው የምናወራው መንገኒስ ፎሮክሳይዱ አለ ከዛ ደግሞ ከአሞኒየም ክሎራይዱ ላይ አሞኒየም አየን ይወጣና ያ አሞኒየም አየን ምን ያደርጋል ሪአክት ያደርጋል ማለት ነው መንገኒስ ፎሮክሳይድ እና አሞኒየም አየን ሪአክት ያደርጋሉ በዚህ ጊዜ ምን ይፈጠራል እዚህ ጋር ሁለት ፖዘቲቭ ነው ስለዚህ ሁለት ኔጌቲቭ ያስፈልገዋል ማለት ነው አደለ ኒውትራላይዝ ለማድረግ ሶ ሁለት ኤሌክትሮኖች እዚ ጋር አሉ መጥተው እዚ ጋር ይገባሉ ማለት ነው ስለዚህ ምን ይፈጠራል ማንጋኒስ ፎር ኦክሳይድ የነበረው ወደ ማንጋኒስ ስሪ ኦክሳይድነት ይቀየራል ሬዲዩስድ ይሆናል ማለት ነው ሶ ከፎር ኦክሳይድነት ወደ ስሪ ኦክሳይድነት ከዛ እዚህ ጋር ያለው አሞኒየም ግሩፕ ደግሞ አሞኒያ እና ዋተር ይሰጣል ሶ ካቶዱ ምንድን ነው የሚፈጠረው በደንብ ስሙ መንገኒስ ፎርኦክሳይድ ኦክሳይድ ጋር ያክት ያደርጋል ከአሞኒየም አየንጋ ማለት ነው ከዛ ኤሌክትሮን ይቀበላል ፎር ፎርኦክሳይዱ ሬዲስድ ይሆናል ወደ መንገኒስ ስሪ ኦክሳይድ ከዛ አሞኒየም አየኑ ደግሞ አሞኒያ እና ውሃ ይሰጠናል ማለት ነው ከዛ የነዚህ ሴል ሪአክሽን መጽሐፍ ነው ሰመራይዝ አርገ ሶ ሴል ሪአክሽን ምን ይመስላል ከአኖዱ ማናለ ዚንክ አለ ከዛ ከካቶዱ ደግሞ መንገኒዝ ቱ ኦክሳይድ ይኖርና ፎር ኦክሳይድ ይኖርና እስቲ ጋር አሞኒየም አየን ሳይሆን አሞኒየም ክሎራይድ እናመንጽፈው ምክንያቱም ቅድም እንዳልኳችሁ አሞኒየም አየኑ የሚመጣው ከክሎራይዱ ላይ ዲኮምፖዝ አድርጎ ስለሆነ ሶ አሞኒየም ክሎራይዱ ምን ይሰጣል ሬዲስ ዶኖ ሄ ኦክሳይድ ከዛ በኋላ እችኛዋ ምንድናት የሚለው ማየት ነው ዋተር እንዳለ ይሆናል እቺ ከየት መጣች ምክንያቱም ቅድም ካቶዱ ላይ ማን ያለው አሞኒያን ያለው ሶ እዚህ ጋር ያለው ኮምፕሌክስ ኮምፓውንድ ከየት መጣ እዚህ ጋር እንያ The build up of ammonia around the cathode may disrupt the current, but this is prevented by its reaction with zinc ion to form a complex ion. So, ammonia, cathode, and cathode, ግራፋይቱን ከቦ በሚቀመጥበት ጊዜ ምን ያደርጋል ከረንት ፍሎ እንዳያደርግ ያደርገዋል እኛ ደግሞ ኤሌክትሪሲቲ ነው ጀነሬት እያደረግን ያለ ነው ከረንቱ ካላለፈ ኤሌክትሪሲቲ የለም ማለት ነው ስለዚህ አሞኒያ ብቻውን መቀመጥ አይችልም ሶ ምን እናደርገዋለን ከዚህን ከይን ጋር ሪአክት አስደርገን ኮምፕሌክስ አየኑን ይሄንን እንፈጥራለን ይሄ አየን ደግሞ ምን ያደርጋል ከረንቱ እንዳያልፍ አይከለክለውም ማለት ነው ስለዚህ ምንድነው የሚፈጠረው እዚህ ጋር የነበረው አሞኒየም ከማንጋ ሪአክት ያደርጋል እዚ ጋር ከተፈጠረው ዚንክ አየን ጋር ፕላስ ደግሞ እዚች ጋር ከቀረችው ክሎሪን ጋር ማለት ነው ስለዚህ በደንብ ሰመራይ ዝናርገው ዚንክ አለ መጀመሪያ ላይ ማለት ነው ከዛ ደግሞ መንገኒስ ፎሮክሳይድ ይሄኛው ይሄኛው ማለት ነው ከዛ በአሞኒየም አየን ፈንታ ደግሞ ምንድነው የምናስገባው አሞኒየም ክሎራይድን እናስገባለን ከዛ ምን ምንድን ነው የምናገኘው ከዚንኩ ኩ ዚንካየን እናገኛለን ከዚኛው ከመንገኒስ ፎሮክሳይድ ደግሞ መንገኒስ ኦክሳይድ እናገኛለን ከዛ ከዚኛው ደግሞ ምን እናገኛለን አንደኛ አሞኒያ እናገኛለን ሁለተኛ ደግሞ ክሎሪን እናገኛለን እንዲሁም ደግሞ ዋተር እናገኛለን ሶ ዋተሩ እዚህ ይመጣል እነዚህ ደግሞ አንድ ላይ ሪአክት ያደርጋሉ ሶ ዚንክ አሞኒያ እና ክሎሪንን የያዘ ኮምፓውንድ እናገኛለን ማለት ነው ይሄ ደግሞ ኢን ፎርም ኦፍ አየን ሆኖ አሞኒያም ከረንት እንዳያልፍ ዲስረፕት ከማድረግ ይከለክለዋል ማለት ነው ሌሎች ድራይ ሴሎች አሉ ከሲንክ ካርበን ድራይ ሴል ውጪ እንደ አልክላይን ድራይ ሴል ሲልቨር ኦክሳይድ ሴል እና ኮፐር ኦክሳይድ ሴል ያሉ ማለት ነው እነዚህ ናቸው ዋና ዋናዎቹ ሀሳቦች ይህም በተመለከተ ያልገባችሁ ማንኛውም አይነት ጥያቄ ካለ መጠየቅ እንዳትረሱ በጣም አመሰግናለሁ ከኔ ጋር ስለነበራችሁ ደና ቆዩ